ለእናንተም አስቡት እነሱ ገጣሚዎች ስለሆኑ ግጥሙን ይሰራሉ እናንተም ግን ለመመዱን አርጉት ሞከራውን ብቻኛ ሆናችሁ ለብቻችሁ ጸጥ ባለ ስፍራ በጣም የምትወዱት ሰው በእውነት ድንገት መልኩ አይናችሁ ላይ ግጥም ቢል ምንድነው የምትሉት ነው አሁን ይሄንን በግጥም ነው መንሰማው እናንተ ተለማመዱዛው በግጥም ነው መንሰማው የመጀመሪያ እንግዲህ ከቀኝ ይጀምራለሁ ወደዛ ሄዳለሁኝ ከመልእቲ ነው መጀመረው መልእቲ ሰምተሻል እሺ ያ ስሜቱን ስለሆነ ተናገሩ የተባለው ልክ ነው ገብቶኛል እጅግ በጣም ጥሩ አስተማሪ እንደሆንክ ማስተውቀው ወዲያው ነው የገባኝ በህልም ውስጥ እንዳለ ማይሰማ ሲቃ ማያውቀው ሀገር ከንቅልፉ እንደነቃ የጉብዝና ወራት እንዳለቀ ወጣት ፀሐይ ስትለየው እንደሚያዝን እለት መሄጃ እንዳጣ ሰው ቤቱ ተቃጥሎበት ግራ እንደተጋባ ሰማይ ተደፍቶበት እንቅልፍ እንደራቀው አደራ እንደበላ ራሱ ያፈረሰ የራሱን መሐላ ከወዳጁ ደጃፍ እንደቆመ ማልዶ መንገር እንዳቃተው የእናትን መርዶ ማውቀው ረድፍ ውስጥ እንደ ተሰለፈ እስኪ መሽ የሚቆም ሰው ያሳለፈ ወዴት እንደሚدرس ሳያውቅ እንደሚሮጥ ከሌለበት በደል በቀል የሚያመልጥ ቅርቅር ይለኛል ግርግር ይለኛል አንድ ሆነ ናፍቆት አንድ ሆነ ጉዳይ ግራ ያጋባኛል ሰብኩ ጊዜ ምስልህ ፊቴ ሲመጣ ኦሆሆ የሚል ድምጽ ከንፈሬን ገፍቶት ወጣ ኦ ምን ማለት ነው የሆነ አካሌ በቁጣ እንድረሳህ አዘዘ የሆነ ነገሬ ደግሞ አይ ብሎ አፌዘ አይ ምን ማለት ነው በመርሳትና በማሰብ ስንግ ስትሆን ነፍሴ በሆነ ኃይል ታንቃ ወቸጉድ አለች ምላሴ ወቸጉድ ምን ማለት ነው ለማን በላበት ቁሳቁስ ሰፋት ሰባት ፍቺ የሰጠ ያገሬ መዝገበ ቃል የኦሆሆ የኢሂሂ የወቸጉድ ትርጉሜታል የለም ፎ ፎ ምን ማለት ነው የእህህ የኦሆሆ የፎ የእ ትርጉም ሳስስ ያላንተ ህልውና ምን ማለት ነኝ እኔስ ፎ ለጠያቂው ሳይሆን ለዛ ይሄን ሁሉ ለሚያስፈለው ሰው ለራሱ ልንገረው በያስበይ ነው እኔ ደግሞ የጻፍኩት አንተ ለኔ እንዲያነ የትኩሳት ያህል ወበቄ በዛበት የጣዋት ቁር አይነት ምናምን ፈልገው የሚደርቡበት ይህ ነው የማይሉት እንደ ሁለቱም አይነት ሊወራ የቸገረ ሰቀቀን ያለበት የሚናፈቅ ስቃይ የሚናፈቅ ሐሴት አንተ ለኔ እንዲያነ
ሊገልጹት ለቃላት ጠቢብ የምትፈትን ድንገት በፈገግከው አቅም የምትነሳ የምታመነምን የሽንፈቴን ህመም የምትቀሰቅሰው ለከናፊው ልቤ ደስታ የምታውሰው መተህም ሄደህም ጠባቂህን ሁላ ልቦና የምትነሳ የማይገለግሉ ገለህ የምታኖር ለወሬ የማይትመች እንዲህ የማይሉ አንተ ለኔ እንዲህ ነህ። የሚለውን ግጥም ትቻለሁ እንዴ? አልነገሩኝም እንደዚህ እንደጻፉ እንጂ እኔ ሌላ ግጥም ይዤ መጣ ነበር። ግን ካለው የማስተውሰውን ብዬ የጻፍኩትንም ሳል እንዳልመለስ የማይወዳደር እኩያ የሚያጣ ከልቤ ግርጌ ስር አንዳይ ስሜት ወጣ ተሰማኝ ወደርኩ ያንተን ጣም ለየሁኝ ቆዳዬ ቀመሰ ምላሴን ከዳሁኝ ከየትኛው አካሌ ፍቅርህ የወደቀው የሚያርበተብተይ ጥፍሬን የሚነዝረው አካል ሳለው የሚታይ የሚቀመስ ሴትነት ገላዬን ነክቶ የሚያጎለምስ ንገረኝ አንተዬ ከደጅ እንዳያድር ዳስም ልጣልለት እንዲያለ ፍቅር አያድርም ከኔ ቤት ባዳፋዬ ባያድፍ ንጹህ ጥሩ ፍቅርህ ከቆሸሸ ገላ ከዚህ በድን ይሽሽ እንዲያለ ለመና ሚዛና ያነሳም የፍቅር ባህሪ ዙፋንን ያሻም የትጋ ነው የሚሰማኝ ምንን ያስከው የትጋ ነው ያጣው ምንን አገኘው ብቻ ከልቤ ስር ስሜቴ ይፈልቃል የደረስክበትን ያልደረስክበትን ረቂቁ ፍቅርህ እርሱ ብቻ ያውቃል የሚል ያልኩላችሁ ቀደም ያሰብኩት እና ያልኩት እሺ አንዴ መጨረሻ የኔ ልበላችሁ ኡፎ የሚያስብለኝን ስሜት ማለት ነው ናፍቆት በገደለኝ ልትቀብረኝ በመጣህ እኔም ባገኘው ናፍቆት በገደለኝ ልትቀብረኝ በመጣህ እኔም ባገኘው ለቀብር ለሰልስት በማታ በካርታ በመክበብ ጨዋታ በምሽት በወጉ ድንኳን ስጠብቁ ደግሞ ተደጋግሞ ለ40 ለ80 ከኔ እንዳጠፋ ለተስካር ሙታመት ለ7 ለ12 ምን ነው በገደለኝ ናፍቆት ሞት ቢሆነኝ ሁሌ እንድታባብለኝ ናፍቆት በገደለኝ